አላችሁ አላችሁ ሆይ አለን አለን። እንኳን ወደ እኔ ቻናል በሰላም መጣችሁ። ዛሬ ተገናኝተናል። እንኳን ለፋሲካ በዓል በሰላም አደረሳችሁ። ዛሬ ደግሞ ይዤላችሁ የመጣሁት ምን መሰላችሁ? በፖርቹጋል ሀገር የተለያዩ ካምፓኒዎች እንደ አዲዳስ፣ እንደ ኤቢን፣ እንደ ብዙ ካምፓኒዎች ያወጡትን የስራ እድል ስለ እሱ እንነጋገራለን። እንዴት አድርጋችሁ አፕላይ ማድረግ እንደምትችሉ፣ እንዴት አድርጋችሁ መመዝገብ እንደምትችሉ እና ከዛ ደግሞ ሊንክዲን አድራሻ ይጠይቃሉ እና ከዛ ደግሞ ሊንክዲን አድራሻውን እንዴት አድርገን ኦፕን እንደምናደርግ ከፕሌይ ስቶር ላይ ሊንክዲን ብላችሁ ታወቁት እና ቆንጆ አይነት የሶሻል ሚዲያ አይነት ነው። ሁልጊዜም ስለ ትምህርት እና ስለ ስራ ብቻ የሚነግራችሁ ሌላ ነገር ዝባዝንኬ የሌለበት በራሳችሁ ኔትወርክ የእናንተ ባክግራውንድ ጠይቆ የትምህርታችሁን ባክግራውንድ ወይም የስራችሁን ባክግራውንድ ይጠይቅና ከዛ በኋላ በዛ መሰረት ኔትወርክ ፈጥሮላችሁ ከሌሎች ጋር የሚያገናኛችሁ ቆንጆ አይነት ሶሻል ሚዲያ ነው። የምትፈልጉትን የትምህርትም ይሁን የስራ አንዳንዴ ተመዝግባችሁ እዛ ላይ ማግኘት ስለምትችሉ በዛ መሰረት እንዴት አድርጋችሁ ሬጅስተር ማድረግ እንዴት አድርጋችሁ አንዳንድ የስራ እድሎችን አንዳንድ ነገሮችን እንዴት አድርጋችሁ ማግኘት እንደምትችሉ እዛም ላይ ስለሚያወጡ በዛ እንዴት ኮሚኒኬት ማድረግ እንደምትችሉ ስለ እሱ አሳያችኋለሁኝ። የወጣውን የስራ እድል ደግሞ እንዴት አድርጋችሁ ሬጅስተር ማድረግ እንደምትችሉ እና እንዴት አፕላይ አድርጋችሁ አፕላይ ስትሉት ወደ የት ሊያሳልፋችሁ እንደሚችል ስለ እሱም ነግራችኋለሁ ማለት ነው። እያንዳንዱን የማወጣውን የዌብሳይት የሊንክ እንትን አድራሻ እናንተ እሱን ትይዙና የራሳችሁን ማጣራት ታካሂዱበታላችሁ ማለት ነው። ምን ያህል እውነት ነው፣ ምን ያህል ትክክል ነው፣ ከዛ ደግሞ እንዴት አድርጌ ልሙላው ብላችሁ ሁልጊዜ እኔ የምነግራችሁን ነገር ይዛችሁ የራሳችሁን ማጣራት ታደርጉበትና ከዛ በኋላ በሚጠይቃችሁ ዲስክሪፕሽን አለው፣ ሪኳየርመንት አለው። ከዛ ደግሞ የእነሱ ደግሞ ምን ማሟላት እንዳለባቸው የራሳቸው የሆነ ነገር አለና ያንን ይዛችሁ ሁሉንም ነገር እዛ ላይ ገብታችሁ እንዴት አድርጋችሁ መሙላት እንደምትችሉ በደንብ እያነበባችሁ፣ ምክንያቱም እያንዳንዱ ነገር የራሱ መግለጫ ይሰጣል። ስለዚህ ያንን መግለጫ በደንብ እየተከታተላችሁ ቪዲዮውን እስከ መጨረሻው አይታችሁ፣ አንዳንድ ጊዜ ቪዲዮውን እስከ መጨረሻው ሳታይ ትቀሩና አድራሻው የለም፣ አድራሻው አልከፈተልንም፣ ወይም ደግሞ ቢያለን እንደዚህ ነው ወይ ብዙውን ነገር እዛ ላይ በትክክል ያስቀምጣል ማለት ነው። የምሰጣችሁ ሊንክ በትክክል ያስቀምጣል። ሊንኩን ደግሞ እንዳለ የማስቀምጠው ዲስክሪፕሽን ቦታው ላይ ነው። ከዚህ ከምታዩት ከቪዲዮ ስር የቀስት ምልክት አለች። እሷን ስትከፍቷት እዛ ስር ታገኙታላችሁ ማለት ነው። እዛ ላይ ነው የምታገኙት። ስለዚህ እዛ ላይ ገብታችሁ ያንን ትከፍቱና ከዛ የሚጠይቃችሁን ነገር ታሟላላችሁ። እንዳልኳችሁ የራሳችሁን ማጣራት ታካሂዳላችሁ። በደንብ አርጋችሁ ቼክ አርጋችሁ ጎግል ላይ ብዙ ነገር ላይ ቼክ አርጋችሁ ከዛ በኋላ ትሞላላችሁ ማለት ነው። ሌላው ሊንክዲን ሊኖራችሁ ይገባል። እንደነገርኳችሁ ሊንክዲን በጣም ቆንጆ አይነት ብዙ ጊዜ ተናግሬዋለሁ። አሁን ዛሬ አሳያችኋለሁኝ። ሊንክዲን ከአፕ ስቶር ላይ ታወርዱትና ከዛ በኋላ እሱን ኦፕን አድርጋችሁ እሱ ላይ በትክክል የሚጠይቃችሁን የትምህርትም የስራም እየሰራችሁ ከሆነ ያላችሁበትን የስራ ምን አይነት የስራ ነገር እንደሆነ ወይም ደግሞ እየተማራችሁ ከሆነ ምን አይነት ፊልድ እየተማራችሁ እንደሆነ እሱን ስታደርጉት እና እነሱ ራሳቸው ኔትወርኩን ያሰፉላችኋል። ከሌሎች ተመሳሳይ ነገሮች ጋር እያገናኟችሁ ሄዳችሁ ይጽፉላችኋል። እዛ ላይ ኮሚኒኬት ያደርጓችኋል። እኔ እንዲህ ነኝ፣ እኔ እንዲህ ነኝ። ታዲያ ግን ሁሉም የሚጽፍላችሁ ትክክል ላይሆን ስለሚችል የራሳችሁን ሁሉንም ነገር እያጣራችሁ እያስተካከላችሁ ማለት ሊንክድን ላይ የሚልክላችሁ ማን ነው የሚልክልን፣ የካምፓኒው ምንድን ነው፣ ስሙ ምንድን ነው፣ ከየት ነው፣ በደንብ ኮሚኒኬት አድርጋችሁ ከሁሉ ነገር ከመጀመራችሁ በፊት ማለት ነው። ከሊንክድን አድራሻ ሲኖራችሁ ከሚያገናኟችሁ ኔትወርኮች ጋር እንደገና የራሳችሁን እዛም ላይ ሰርች ስትወስዱ ብዙ አይነት ስለሚያመጣላችሁ ራሳችሁ እዛ ላይ ቼክ እያደረጋችሁ እና የራሳችሁን ማጣራት እየወሰዳችሁ ሁሉንም ነገር ትጠቀማላችሁ ማለት ነው። በዚህ መሰረት ነው እንግዲህ ሁሉንም ነገር የምነግራችሁ ማስተምጥ። እናንተም ደግሞ የራሳችሁን ነገር እየወሰዳችሁ ይጠቅመናል። የሚጠቅማችሁን ፓርቲ እየወሰዳችሁ እያጣራችሁበት እየላካችሁበት እንደዚህ ብዙዎቹ ይሰራሉ። ብዙዎቹ ሬጅስተር አድርገውበት ብዙዎቹ ተመዝግበውበት እየጠበቁ ያሉ አሉ። ኮሚኒኬት እያደረጉ ደግሞ ግንኙነት ፈጥረው የሆነ ደረጃ ላይ ደረሱ አሉ። ስለዚህ ያን እየወሰዳችሁ የራሳችሁን ማጣራት አካሂዳችሁ መመዝገብ ማለት ነው። ሊንኩ ደግሞ ይዛችሁ ለሌላም ጊዜ ልክ እናንተ
በምትፈልጉበት ሰዓት ደግሞ ገብታችሁ ቼክ ማድረግም ይጠቅማል ማለት ነው። እንዳልኳችሁ ደግሞ ሁልጊዜ ፌስቡክ፣ ሁልጊዜ ትዊተር፣ ሁልጊዜ የሆነ አንድ ነገር ላይ ብቻ ከምንጠቀም እንደዚህ ለየት ለየት ያሉ ለስራም ለብዙ ነገርም ለሚያወጡትን እነሱንም ደግሞ ቼክ እያደረግን ከእነሱም ጋር እንደዚህ አይነት እንደ ሊንክዲን አይነቶችን ካምፓኒዎችን እየፈለግን የሀገር ውስጥም አሉ። ለምሳሌ ንግድ ባንክ እዛ ላይ ስራ ሲያወጣ ያለው ኢትዮጵያ አየር መንገድ፣ ሌሎች ትልልቅ ካምፓኒዎች እንደዚህ እዛ ላይ ሲያወጡ አያለው። ስለዚህ የውጭዎቹን ብቻ ሳይሆን የሀገር ውስጡንም እዛ ላይ እየተመለከታችሁ እንግዲህ ቼክ እያረጋችሁ የራሳችሁን ነገር ማድረግ ነው ማለት ነው። አሁን ወደ ተነሳውበት ሀሳብ ሳልፍ እንዴት አድርጋችሁ ሊንክድን መክፈት እንደምትችሉ ላሳያችሁ። እንዴት አድርጋችሁ ደግሞ የፖርቱጋልን የስራ እድሎች ያወጡትን ካምፓኒዎች እንዴት አድርጋችሁ አፕላይ እንደምታደርጉ ወደዛ እንለፍና ያንን እንመልከት ማለት ነው። አብራችሁን ቆዩ። ቻናላችንን ከወደዳችሁት ላይክ አድርጉት፣ ሰብስክራይብ አድርጋችሁ አበረታቱ። ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር አድርጉ፣ ላይክ በማድረግም ደግሞ አበረታቱን ማለት ነው። እስከ መጨረሻው አብራችሁን ሆኑ፣ ወደዛ እንለፍ። አብረን እንቆይ። እንግዲህ የሊንክዲን ላሳያችሁ እንዴት አድርጋችሁ መክፈት እንደምትችሉ ማለት ነው። ሊንክዲን እንዳልኳችሁ ቆንጆ ሶሻል ሚዲያ ነው። ስለ እሱ እንነጋገር። መጀመሪያ እዚህ ጋር ፈርስት ኔም እንከታለን። ከዛ በኋላ ላስት ኔም እንከታለን። ከዛ ኮንቲኒው እንላለን። ከዛ ኢሜይል ወይም ፎን ነምበር ካላችሁ ትከታላችሁ። ለምሳሌ እኔ ኢሜይሌን ከትቼ ባሳያችሁ እንደዚህ አድርጋችሁ ከዛ ኮንቲኒው ስትሉት ወደ ፓስዋርድ እንድትከቱ ይጠይቃችኋል። ከዛ ከፓስዋርድ በኋላ ፓስዋርዳችሁን ከታችሁ አግሪ ኤንድ ጆይን ትላላችሁ ማለት ነው። እንደዚህ አድርጋችሁ ሊንክዲንን ትከፍታላችሁ። የተለያየ መረጃዎቻችሁን የተለያየ ነገራችሁን እንትን ይልላችኋል ማለት ነው፣ ያስቀምጥላችኋል ማለት ነው። ምክንያቱም በጣም ጥሩ ነኛችኋል ማለት ነው። ልክ የስራ ከእናንተ ጋር የሚሄደውን ነገር ከሌሎች ጋር እያገናኘ ሁሉንም ነገር እዚህ ላይ ይነግራችኋል ማለት ነው። ስራ ካለ የትምህርት ካለ ራሳችሁ ገብታችሁ ሌላ ወሬ ሌላ ነገር አይደለም ያለበት፣ የትምህርት የስራ ስለሆነ እዚህ ላይ ገብታችሁ የምትፈልጉትን ኔትወርክ እያደረጋችሁ የስራ የትምህርት ማግኘት ትችላላችሁ ማለት ነው። ሊንክዲንን በዚህ መልክ ትጭኑትና ከዛ በኋላ ይኸው እዚህ እንትናችሁ ላይ ጭናችሁ ከዛ ሊንክዲን የሚል በችናት ሳይቷ እሱን ጭናችሁ ማግኘት ነው ማለት ነው። ሊንክዲን ይሄን ይመስላል። ላሳያችሁ እንግዲህ ይሄን ይመስላል እጅ የወጡት የስራ እድሎች። አንደኛው አዲዳስ ነው። እንግዲህ እዚህ ጋር እንደምትመለከቱት ኢሮፕ ጆብስ ብላችሁ ብትሄዱ ጉግል ላይ ያወጣላችኋል ማለት ነው። ሌላው ደግሞ የተለያዩ ካምፓኒዎች አሉ። እዚህ ጋር እንደምትመለከቱት የተለያዩ ናቸው። አንዱ ይሄ ነው፣ አንዱ ይሄ ነው፣ ሌላው ደግሞ ይሄ ነው፣ ሌላው ደግሞ ይሄ ነው፣ ሌላው ይሄ ነው፣ ሌላውም ይሄውላችሁ እነዚህ ናቸው ያወጡት ማለት ነው። የተለያዩ ናቸው። እዚህ ላይ እንደምትመለከቱት የእያንዳንዳቸው የሚጠይቋቸው ነገሮች አሉ። እንግሊዘኛ፣ ፍሬንች ይጠየቃል። ሁለቱንም ሳይሆን አንዱንም ብትችሉ መልካም ነው ይላል። እንደዚህ አድርጋችሁ መመልከት ትችላላችሁ። ፖርቱጋል የት እንደሆነ ሁሉ ቦታውን ይነግራችኋል ማለት ነው። ስለ አዲዳስ እንኳ ለማወቅ ብንሞክር እና ክሊክ ብናደርግ አዲዳስን ከፍተው ስለሱ ይነግረናል። ዲስክሪፕሽኑን ይነግረናል፣ ምን ምን ማሟላት እንዳለብን። ሪስፖንሲቢሊቲውን ይነግረናል። ከዛ ደግሞ ኦፈሩን ይነግረናል፣ ሪኳየርመንቱንም ይነግረናል ማለት ነው። እዛ ስኪል ምን ምን እንግሊሽ፣ ፍሬንች፣ ከስተመር ሰርቪስ፣ ጉድ ኮሚኒኬሽን፣ ይህን ሁሉ ማሟላት እንዳለባችሁ ይነግራችኋል ማለት ነው። ይሄ እንግዲህ የአዲዳስ ነው ማለት ነው። ሌሎቹም እንደዚሁ የራሳቸው የሆነ ነገር አላቸው ማለት ነው። አፕላይ ስትሉት እንዳልኳችሁ ቅድም በሊንክዲን እና በፌስቡክ ይጠይቃችኋል። እንዳልኳችሁ ሊንክዲን አድራሻ ቢኖራችሁ በጣም ጥሩ ነው። አከፋፈቱን አሳይቻችኋለሁኝ። እሱን ሞልታችሁ እንግዲህ በሱ ትጠቀማላችሁ ማለት ነው። በጣም ቀላል እና ሲምፕል ነው፣ ምንም አያስቸግርም ማለት ነው። እሱ ላይ ገብታችሁ መሙላት መቻል ማለት ነው እንጂ ብዙም የሚከብዳችሁ ነገር አይኖርም ማለት ነው። ካላችሁ አፕላይ ትሉታላችሁ፣ ከሌላችሁ ደግሞ እንደ አዲስ ሬጅስተር ብላችሁ ወደዛ አክሰፕት ብላችሁ ትገባላችሁ
ትችላላችሁ ማለት ነው። ኢሜይል ምናምን አለ እዛ ደግሞ ሊንክዲንን ነክታችሁ ወደዛ አልፋችሁ ያነ ያመጣላችሁ እና በዛ መሰረት ትገባላችሁ ማለት ነው። ከሌላችሁ እንደ ቅድሙ እንዳሳየኋችሁ ክርኤት ታረጋላችሁ ማለት ነው ማለት ነው። የወጡት የስራ አይነቶች እንዳለ እነዚህን ይመስላሉ። በጣም ቀላል ናቸው። ጉግል ላይ ራሱ ገብታችሁ ፋይንድ ጆብስ ኢሮፕ ፋይንድ ጆብስ ብትሉት እንዳለ ያመጣላችኋል ማለት ነው። ይሄው እዚህ ጋር ኒዘርላንድ፣ ፖርቱጋል፣ ቼኮስ ሪፐብሊክ፣ ግሪስ፣ ያው ፖርቱጋል፣ ብዙ ቦታ የወጡትን የስራ አይነቶችም አንድ ላይ ይነግራችኋል ማለት ነው። እና ስለዚህ ምንም የሚቸግራችሁ ነገር የለም። የእያንዳንዱን አይነት ጆብስ ብትከፍቱት ራሱ ያመጣላችኋል ማለት ነው። የእያንዳንዱን ካምፓኒ ማለት ነው። ከዛ በዛ መሰረት መጠቀም ነው ማለት ነው። እንዳልኳችሁ ደግሞ እንትን ሊኖራችሁ ይገባል፣ ሊንክዲን። ሊንክዲን ደግሞ ትከፍታላችሁ ማለት ነው። በጣም ቀላል ነው ማለት ነው። ኤክስፐርታይዝ፣ አሽሪያ፣ መአት የስራ አይነት ብሉ ድርጅቶቹ ብዙ ናቸው። በዛ መሰረት እየገባችሁ ቼክ እያረጋችሁ መክፈትና አድራሻውን አስቀምጥላችኋለሁ። መጠቀም መቻል አለባችሁ ማለት ነው። ይህን ይመስላል። አብራችሁኝ ስለቆያችሁ አመሰግናለሁ። ሀሳብ አስተያየታችሁን ኮመንት ስራ አስቀምጡልን። ከወደዳችሁት ላይክ አድርጉት። ለሌሎች ይጠቅማል ብላችሁ ካሰባችሁ ሼር አድርጉ። ሀሳብ አስተያየታችሁን ኮመንት ስራ አስቀምጡልን። ቻናላችን ሰብስክራይብ አድርጉ፣ ላይክ አድርጉ። ቻው ቻው።